ሰላም ጠና ስጥልን የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮችን የሰአቱን ዜና እነሆ እመቤት አክሊሉ ነኝ እስከ ዜናችን ፍጻሜ ድረስ አብራችሁን ሆኖ በሀገሪቱ የተፈጠሩ የጸጥታ ችግሮች የኑሮ ውድነትና የተፈጥሮ አደጋዎች ለመልካም አስተዳደር ተግዳሮት እንደነበሩ ተገለጸ በኢትዮጵያ የህዝብንባ ጠባቂ ተቋም የአስተዳደር በደል መከላከል ዳይሬክተር የሆኑት አቶ አደነ በላይ ለይሳት እንዳስታወቁት ባለፈው አመት የተፈጠሩ ችግሮችን ለመቅረፍ በተለይ በመንግስት አስፈጻሚ አካላት በኩል ከፍተኛ ተነሳሽነትና ትብብር ይጠበቃል ሲሉ አስታውቀዋል ቀደም ሲል በምናደርጋቸው የቁጥጥርም ሆነ ሌሎች የመከላከል የጥናት ስራዎች በአብዛኛው በጣም አስቸጋሪ የነበሩ ለመልካም አስተዳደር ለቅሬታ ምንጭ አንዱ ወደ ቅሬታ አቤቱታ የሚመጡት አስተዳደራዊ በደሎች ከመሬት ጋር ከይዞታ ጋር የተያያዙ አገልግሎት ባለማግኘት የሚመጡ በደሎች ከጡረታ ጋር ተያይዞ ያንን ለማስከበር የአግሎሎት አስተጣጡ ላይ የሚመጡ እነዚህና ሌሎች ከፍትህ አንጻር ከዘጠታ አንጻር የሚመጡ ቅሪታዎች አሉ ከዚህ አንጻር አጠቃላይ መንስኤዎች ጋር ተያይዞ ብናተኩር ጥሩ ስለሚሆን አንደኛ ለመልካም አስተዳደር እና ለአገልግሎት ተስተዳድ አንዱ የአገራችን ላይ ያለው የጸጥታ ሁኔታ በተለያየ አካባቢ የሚደረገው የጸጥታ ችግር አንዱ ለአገልግሎት ተስተዳድ ለመልካም አስተዳደር መንስኤ ሆነው የሚታዩበት ሁኔታዎች አሉ። ሁለተኛው በከፍተኛ ደረጃ ላይ አሁን የኑሮ ውድነት የገበያ ዋጋ አለመረጋጋት በከተሞችም በክልሎችም በከተማ አስተዳደሮችም ከፍተኛ የህዝብ ቅሬታ ና ሮሮ መንስ ሆነው የሚመጣው አንዱ የገበያ እና የኑሮ ውድነት ነው ሌላው ከተፈጥሮ ድርቅ ጋር የተያያዙ እነዚህም በዝናብ ሊሆን ይችላል በጎርፍ ሊሆን ይችላል በጸጥታ ወይም በጦርነት ጋር ተያይዙ ያሉ የተፈናቀሉ ወገኖች ሊሆን ይችላሉ እነዚህ በአጠቃላይ ስናያቸው ከመልካም አስተዳደር ና ከአገልግሎት ጋር የሚያያዙ ናቸው ሁሉም አስፈጻሚ አካላት ተባባሪ አይደሉም ብሎ ለመፈረጅ አይቻልም ለምን በእኔም ባለው ዲፓርትመንት በአስተዳደር መከላከል ስራውም በምርመራውም በመረጃ ነጻነት ስራውም በሴቶች ህጻናትና ስራዎች ሁሉ ለውጦች አሉ ትልቅ ለውጦች አሉ ተባባሪ የሚሆኑ አስፈጻሚዎች አሉ ነገር ግን አንዳንድ ተባባሪ አለመሆን እና በጋራ አብሮ ለመደጋገፍና ለመስራት ያሉ ችግሮች አሉ እና ከዚህ አንጻር ዋናውና ትልቁ ከግንዛቤና ና ከአመለካከ ጋር የተያያዘ አለ የአገልጋይነት ስሜት አለመኖር በአመራርም ሊሆን ይችላል በአገልጋዩ ወይም በፈጻሚ ባለሙያው ላይ አለ የዚህን የዜና ዝርዝር ዘገባ በማታው የዜና ወጃችን ይዘን የምንቀርብ ይሆናል ዘገባው የማርዬ ፈንታው ነው በገላን የማቆያ ጣቢያ በተላላፊ በሽታ የሶስት ሰዎች ህይወት ማለፉን የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ገለጸ በኦሮሚያ ክልል በሸገር ከተማ አስተዳደር የጎዳና ላይ ተዳዳሪዎችን ከየቦታው በማንሳት እንዲቆዩ በሚደረጉበት የገላን ክፍለ ከተማ ማቆያ ጣቢያ ውስጥ በተከሰተ ተላላፊ በሽታ የሶስት ሰዎች ህይወት እንዳለፈና 190ዎቹ ደግሞ እንደታመሙ የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል ኮሚሽኑ ባወጣው መግለጫ መሰረተ ጊዜያዊ የማቆያ ኩባንያ ማዕከሉ የተሟላ መሰረተ ልማት የሌለውና ለመቆያ ምቹ እንዳልሆነ ገልጾ ይህም ወደ ጣቢያው የገቡ ሰዎችን ሰብአዊ ክብር በጠበቀ መልኩ ለማስተዳደር አስቸጋሪ አድርጎታል ብሏል በኮሚሽኑ የክትትልና ምርመራ ዳይሬክተር ሰላማዊ ግርማይ መግለጫውን አስመልክቶ ለአሜሪካ ድምጽ በሰጡት ማብራሪያ ሰዎቹ በማቆያ ጣቢያው የአያያዝ ጉድለትና ከጎዳና ላይ እንዲነሱ በሚደረጉበት አካሄድ የተነሳ ለሰብአዊ መብቶች ጥሰት ተዳርገዋል ብለዋል ላይ ተዳዳሪዎችን ከቦታቸው ለማንሳት መልሶ ለማቋቋም በሚደረገው ጥረት ሁሉ መሰረታዊ የሰብአዊ መብታቸው እንዲከበርም ዳይሬክተሯ ጥሪ አቅርበዋል በጋምቤላ ክልል የባሩ ወንዝ ሞልቶ ባስከተለው ጎርፍ የተፈናቀሉ ከ ሺህ በላይ ሰዎች እስካሁን ድጋፍ እንዳላገኙ ተገለጸ የጋምቤላ ከተማ ከንቲባ ተወካይ ና የጤና ጽፈት ቤት ኃላፊ ሳይመን ቲያች ጎርፉ በቤትና ንብረት ላይ ጉዳት ቢያስከትልም በሰህይወት ላይ ያስከተለው ጉዳት አለመኖሩን አመልክተዋል ለተፈናቃዮቹ እስካሁን ድጋፍ ያደረገ አካል አለመኖሩን ተናግረዋል ተረጂዎቹ እርዳታ እንዲያገኙ የፌዴራሉንና የክልሉን መንግስት እየጠየቁ መሆኑንም አንስተዋል ተፈናቃዮቹ ለጊዜ ያረፉበት በተለያዩ ትምህርት ቤቶች መሆኑን ጠቅሰው ወቅቱ የትምህርት መጀመሪያ በመሆኑ ሁኔታውን እጅግ ውስብስብ እንዳደረገው ገልጸዋል ከሁሉም በላይ አሳሳቢው ጉዳይ ተፈናቃዮች በአንድ ላይ በመሆናቸው እንደ ወባ ላሉ ውሃ ወለድ በሽታዎች እና ለተለያዩ ህመሞች ሊጋለጡ ይችላሉ ብለዋል ከ6000 በላይ የሆኑ ተፈናቃዮችን ወደ ቤታቸው ለመመለስ የውሃው መጠን እየቀነሰ ባለመሆኑ አስቸጋሪ ሁኔታ መፈጠሩን ተናግረዋል ዘገባው የአዲስ ማለዳ ነው የሆቴል ባለቤቶች የባንክ እዳ መክፊያ ጊዜ እንዲራዘምላቸው ጠየቁ የሆቴል ዘርፉ በአሁኑ ወቅት በተለያዩ ችግሮች እየተፈተነ እንደሆነ የኢትዮጵያ የሆቴልና ቱሪዝም አሰሪዎች ፌዴሬሽን ገልጿል ፌዴሬሽኑ መንግስት የሆቴሎችን የእዳ መክፊያ ጊዜ ወደ 30 ዓመት እንዲያራዝም ጠይቋል የፌዴሬሽኑ ፕሬዚዳንት ዶክተር ፍትህ ወልደ ሰንበት የባንክ እዳ መግፊያ ጊዜው በማጠሩ ምክንያት ብዙ ሆቴሎች በአቅም ማነስ ከገበያው እየወጡ እንደሆነ አመልክቷል መንግስት ዘርፉን በልዩ ሁኔታ እንዲመለከተውም ጠይቋል በጉዳዩ ላይ ይመለከታቸዋል ያልናቸውን የመንግስት መስሪያ ቤቶች አስተያየትና ምላሽ ለማግኘት ያደረግነው ጥረት አለመሳካቱን የዘገበው የአሜሪካ ድምጽ ነው በአማራ ክልል አንዳንድ አካባቢዎች የስልክ አገልግሎት እንደተቋረጠ ነዋሪዎች ገለጹ በአማራ ክልል በምዕራብና ምስራቅ ጎጃም ዞኖች አንዳንድ አካባቢዎች የስልክ አገልግሎት በመቋረጡ የዘመዶቻቸውን ደህንነት ማወቅ እንዳልቻሉ ነዋሪዎች ተናግረዋል የአሜሪካ ድምፅ ያነጋገራቸው የባህር ዳር ና የአዲስ አበባ ከተማ ነዋሪዎች በምስራቅ ጎጃም ዞን በደብረ ማርቆስ ከተማና ና በምዕራብ ጎጃም ዞን በፍኖተ ሰላም በደንበጫ ና በዙሪያው ከትላንት ከሰዓት ጀምሮ የስልክ አገልግሎት እንደማይሰራ አረጋግጠናል ተብሏል ሰሞኑን ዳግም በተቀሰቀሱት ግጭቶች በየዕለቱ ከቤተሰቦቻቸው ጋራ በስልክ ስለ ደህንነታቸው እንደሚጠያየቁ የገለጹት ነዋሪዎቹ አሁን ላይ ግን ግንኙነቱ መቋረጡ እንዳስጨነቃቸው አመልክተዋል የኤሌክትሪክ ኃይል ለማግኘት ለሚጠባበቁ 375 አምራች ኢንዱስትሪዎች ኃይል ለማቅረብ እየሰራ መሆኑን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ በአገልግሎቱ የኃይል አቅርቦት ማስተባበሪያ ኃላፊ አቶ ነብዩ በየነ በአምራች ኢንዱስትሪዎች ላይ የሚስተዋለውን የኤሌክትሪክ መቆራረጥና የኃይል እጥረት ችግር ለመቅረፍ እየተሰራ ነው ብለዋል አሁን ላይም የአምራች ኢንዱስትሪዎች የታሪፍ መደብ ተጠቃሚ ደንበኞች የእርካታ ደረጃ 68 በመቶ መድረሱን ነው የገለጹት ለአዳዲስ አምራች ኢንዱስትሪዎች ኃይል ለማቅረብ የወሰን ማስከበርና የግብአት አቅርቦት ችግር ከፍተኛ ተግዳሮት መሆናቸውን አንስተዋል ከግብአት እጥረት ጋር ተያይዞ ትራንስፎርመሮች እና ሌሎች የመስመር ዝርጋታ እቃዎች ከአቅማቸው በላይ የተሸከመ መሆናቸውን አጽኖት ሰጥተዋል እነዚህ ችግሮችን ለመፍታት ከሚመለከታቸው አካላት ጋር ተከታታይ ምክክር እየተደረገ መሆኑን አስረድተዋል በአሁኑ ወቅትም በግብአት አቅርቦት ችግር የኤሌክትሪክ ኃይል ለማግኘት ለሚጠባበቁ 375 አምራች ኢንዱስትሪዎች ለማቅረብ ስራ መጀመሩን ተናግሯል ተመልካቾቻችን ዜናችን አሁንም እንደቀጠለ ነው አሁን ደግሞ ወደ ውጭ ዜና አልፋለሁ ሞሮኮ ለርዕደ መሬት የመልሶ ግንባታ መርሃ ግብር 117 ቢሊዮን ዶላር መደበች በከባድ ርዕደ መሬት የተመታችው ሰሜን አፍሪካዊቷ ሞሮኮ በሚቀጥሉት አምስት ዓመታት ለምታደርገው መልሶ ግንባታ 117 ቢሊዮን ዶላር ወጪ ለማድረግ አቀዳለች በሀገሪቱ ከሁለት ሳምንታት በፊት በደረሰው ርዕደ መሬት 3000 የሚደርሱ ሰዎች ህይወት አልፏል አደጋው በተለይም በአትላስ ተራራማ ቦታዎች ከመክፋቱ ባሻገር የአካባቢው ተደራሽነት የነፍስ አዳን የነፍስ አድን ጥረቶች ፈታኝ አድርጓል እቅዱ በአደጋ ክፉኛ በተመቱ ስድስት ግዛቶች የሚገኙ አራት ነጥብ ሁለት ሚሊየን ሰዎችን ለማገዝና መልሶ ለማቋቋም ያለመ ነው ተብሏል መሬት የተመቱት የሞሮኮ አካባቢዎች ድሃና የመሰረተ ልማት ዝርጋታዎች ያልደረሰባቸው ናቸውም ተብሏል አሜሪካ በሱዳን በተቀሰቀሰው ግጭት ለተጎዱ የሚውል ከ130 ሚሊየን ዶላር በላይ ተጨማሪ ሰብአዊ ድጋፍ ይፋ አደረገች ድጋፉ በሚሊዮን ለሚቆጠሩ በሱዳን ለሚገኙ ተፈናቃዮች የጤና የአልሚ ምግብ የመጠለያ የንጹህ ውሃና የንጽህና መጠቀሚያዎችን ጨምሮ የተለያዩ አቅርቦቶችን ለማሟላት እንደሚውል ተገልጿል ተፋላሚ ኃይሎቹ የሰብአዊ አገልግሎት መስጫ ተቋማትን በመውረራቸው ሰብአዊ ድጋፍ ለማድረስ ሁኔታውን አስቸጋሪ እንዳደረገው መግለጫው ጠቁሟል ተጠቅሟል በመሆኑም ተፋላሚ ኃይሎች ጦርነቱን በአስቸኳይና በዘላቂነት እንዲያቆሙና ሰብአዊ ድጋፉን እንዳያስተጓጉሉ ብሎም ለሰብአዊ እርዳታ ሰራተኞች ደህንነት ቅድሚያ በመስጠት የድጋፉን ተደራሽነት ማረጋገጥ አለባቸው ብሏል መግለጫው ሩሲያና ዩክሬን በሱዳንም እየተዋጉ መሆኑ ተገለጸ ለአውሮፓ ከሁለተኛው የዓለም ጦርነት በኋላ ከባድ ጦርነት እያስተናገደች ሲሆን ሩሲያና ዩክሬን የቀጥታ ውጊያ ላይ ናቸው ሩሲያ በአፍሪካ ያላትን ፍላጎት ለማሳካት በሚልም ዋግነር በተሰኘው ቅጥረኛ ወታደራዊ ቡድን በኩል መሪዎችና ተዋጊዎችን እየረዳች እንደሆነ ይገለጻል ሞስኮ አውሮፓውያን በአፍሪካ ላይ የበላይነት ለመክታት በሚል ዋግነርን እየተጠቀመች ነውም ተብሏል በጎረቤት ሀገር ሱዳን የሀገሪቱ ብሔራዊ ጦርና ፈጥኖ ደራሽ ኃይል እርስ በርሳቸው መዋጋት ከጀመሩ ወራትን ያስቆጠሩ ሲሆን በጀነራል መሐመድ ሀምዳን ዳጋሎ የሚመራው ጦር በዋግነር ይደገፋል ሲል ሲኤንኤን ዘግቧል የዩክሬን ልዩ ኃይል ወደ ሱዳን በመምጣት በዩክሬን ይደገፋል ብሎ በሚያስበው የሱዳን ፈጥኖ ደራሽ ኃይል ላይ ጥቃት በማድረስ ላይ እንደሆነም ተገልጿል የተወደዳችሁ ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱ ዜና የነን ይመስል ነበር ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋበዝኳችሁ ከዜናው ጋር መበታክሊሉ ነበርኩኝ ጤና